እኛ ብንሞኛኝ አላህ አይሞኝም። ስለዚህ ታችንም ስነ ስርዓት የያዘ አላህ ያድርገው። ወላጆችም ልጆቻቸውን ስነ ስርዓት ያስዙ። አስተማሪዎችም ተማሪዎቻቸውን በስነ ስርዓት ይምሩ። አመራር ያላንም ሰዎች ደግሞ ተጠቅላይ ሚኒስትራችን ጀምሮ የህዝባችንን ርሩ እምንሰማ እምንቀበል እምናሻሽል በአቅማችን ቀድር አላህ ያድርገን። እስበሳችን አላህ ያስተዛዝነን። ይህ በሽታ ይመለሳል፣ መድኃኒቱ ይገኛል እንሻአላህ። ይህንም ያህል አይደለም፣ አንቀጽቅጦታል። እንግዲህ ትንሽ ተንቀጽቅጧል። ትልቁም ትንሹም፣ ሀብታሙም ድሃውም፣ ታላቅ ነኝ ተኔ በላይ የለም የሚለው ሁላ ተንቀጽቅጧል። አሁን ስለ ተንቀጠቀጠ በሽታው መፈወሱ መመለሱ አይቀርም፣ መድኃኒቱ መገኘቱ አይቀርም። ግን እኛ ካልተመለስ ሌላ ደግሞ በሽታ ይመጣል፣ ሌላ ደግሞ ተዚህ የባሰ ይመጣል፣ አንቀጽቃጭ ይመጣል፣ አንድ የሙልጭ አድርጎ የሚያጠፋ ይመጣል። ከሞት በኋላም እኮ አደጋ አለ፣ በቀብርም እኮ አደጋ አለ። እዚህ ዓለም ብቻ አይደለም። እና ሀገራችንን ሰላም አላህ ያድርግልን። ሁላችንም በእውነት የምንመለስ አላህ ያድርገን። ልባዊ መመለስ የምንመለስ አላህ ያድርገን። አላህን የምንሰማ አላህ ያድርገን። ፈጣሪየታችን ያየናል፣ ይሰማናል እምንል አላህ ያድርገን። በቤተ ክርስቲያን እየገባን በመስጊድ እየገባን ችግር እየፈጠርን ነው እኮ ያዘጋ ነው። መስጊድ ተዘግቶ ያውቃል፣ ቤተ ክርስቲያን ተዘግቶ ያውቃል። እዛ ውስጥ የምንሰራውን ያውቃል እሱ ስለሚያውቅ፣ እናንተ የእኔ ባሮች አይደላችሁም፣ ጠላቶች ናችሁ፣ ከቤት ውጡ ብሎ በአጠቃላይ ያወጣል። ተዚህ ወደ ምን ይሰራል? አላ ተዚህ ወደ ምንድን ነው የሚሰራው? ምና ሞኝ ይሞኛል። እና አላህ በሰላም እንግዲህ ሀገራችን በሰላም ይሸልምልን። ሰላም አላህ ያርግልን፣ አማን አላህ ያርግልን። እኛ ከልባችን የምንመለስ አላህ ያርገን፣ ከእውነታችን የምንመለስ አላህ ያርገን። ልባችን እውነት የሚራራ አላህ ያርገው። በቃልና ብቻ እንደው በመሰብሰብ ሳይሆን አላህ ምህረቱን ያምጣልን። በጣም አመሰግናለሁ። አሚን ሙጀበር